ጠቅላይ ሚኒስትር አብይ አህመድ እና የኤርትራው ፕሬዝዳንት ሳያስ አፈወርቂ በኦሮሚያ ክልል ምስራቅ ሸዋ ዞን ዱግዳ ወረዳ የሚገኘውን የመቂ ባቱ መስኖ ፕሮጀክትን መረቁ። የኢንፎርሜሽን መረብ ደህንነት ኤጀንሲ የመተንፈሻ ድጋፍ መሳሪያ ወይንም ቬንቲሌተር ማሳያ ፕሮቶታይፕ ይፋ አደረገ። የናይጄሪያ የበሽታ መቆጣጠሪያ ማዕከል የግጭት ቀጠና በሆኑ አካባቢዎች የኮሮና ቫይረስ መከላከል ላይ ትኩረት ሰጥቶ እየሰራ መሆኑን አስታወቀ የሚሉት አበይት ነጥቦች ናቸው። ተናስተልን ሰላም እንደምንላችኋል። ዋናውናችን ያስቀደመው የኢቲቪ 4 ማዘን ዜናችን ከዚህ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ ወደ እናንተ ይደርሳል። ሰለሞን ኃይለ ኢየሱስ ነኝ። በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 140 ደረሰም። ባለፉት 24 ሰዓታት ውስጥ በተደረገ 1758 የላብራቶሪ ምርመራ 5 ተጨማሪ ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታውቋል። በዚህም በአጠቃላይ በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 140 ደርሷል። እስካሁን በኢትዮጵያ ለ24088 ሰዎች የላብራቶሪ ምርመራ የተደረገላቸው ሲሆን 60 ሰዎች ደግሞ የሕክምና ክትትል እየተደረገላቸው መሆኑን የጤና ሚኒስቴር አስታውቋል። የመስኖ ፕሮጀክቶችን ሰርቶ ከማህበረሰብ በላይ የህብረተሰቡን ተጠቃሚነት ማረጋጋት እንደሚገባ ጠቅላይ ሚኒስትር አብይ አህመድ አጠቆሙ። ጠቅላይ ሚኒስትር አብይ አህመድና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በኦሮሚያ ክልል ምስራቅ ሸዋ ዞን ዱግዳ ወረዳ የሚገኘውን የመቂ ባቱ መስኖ ፕሮጀክትን መርቀዋል። ዘገባውን ያገኘነው ከኦሮሚያ ብሮድካስቲንግ ኔትወርክ ነው። ባልደረባችን ኮሰን ብርሃኑ እንደሚከተለው አዘጋጅቶታል። ከ292 ሚሊዮን ብር በላይ ወጪ ተደርጎበት የተሰራው የመቂባቱ የመስኖ ፕሮጀክት ምረቃ ስነ ስርዓት ላይ ተገኙት ጠቅላይ ሚኒስትር አብይ አህመድና የኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂ በመቂና አካባቢው እየተሰሩ ያሉ የተለያዩ የልማት ስራዎችን ጎብኝተዋል። ከፍተኛ ብር ወጪ የተደረገበት የመቂባቱ የመስኖ ፕሮጀክት በይፋ ተመርቆ በተከፈተበት ወቅት መስኖን በመጠቀም ከምግብ እጥረት ምግብን ለውጭ ገበያ ወደ ማቅረብ የሚያስችልን አቅም አሟጠን ለመጠቀም የመስኖ ልማቶች ላይ ትኩረት ማድረግ አለብን ያሉት የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ የውሃ ሀብት አስተዳደር ላይ ትኩረት መስጠት የሁሉም ኃላፊነት ሊሆን እንደሚገባ አሳስበዋል። ለአካባቢው አርብቶ አደሮች አደራምለው ይህንን ውሃ በጥንቃቄ መጠቀም አልፎም የከርሰ ምድሩን ውሃ እንዳይበክል የምንጠቀማቸው የኢንፑት የመሳሰሉት በተመጠነ መልኩና መሬቱ በሚፈልገው ልክ እንዲሆን በዚህ አካባቢ የሚሰሩ የግብርና ልማት ሰራተኞች እገዛ እንዲያደርጉ ህብረተሰቡ በአጭር ጊዜ ተለውጦ ማየት እንድንችል የሁላችንም ምኞት ነው። ከፍተኛ የፍራፍሬና አትክልት አምራች በሆነው አካባቢው መሰለ የመስኖ ፕሮጀክቶች የአካባቢውን አርሶ አደርና ነዋሪ ተጠቃሚነት በዘላቂነት እንዲያረጋግጡ የተፈጥሮ ሀብቶችን በአግባቡ መጠቀም ሊሰራበት የሚገባ ጉዳይ መሆኑን የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ ጠቁመዋል። ይህ አካባቢ እንግዲህ ፍራፍሬዎችን በማልማት ሌሎችም አዝርቶችን በማልማት ትልቅ ፖቴንሻል ያለው አካባቢ ነው። ትልቁ እጥረቱ ውሃ ነው። መሬቱ ለም ነው። ይሄ የውሃ እጥረትን ለመሙላት ቅድም እንደተባለውም የአዋሽ ውሃን በመጠቀም ክረምት የሚመጣውንም ጎርፍ በወተር ሃርቨስቲንግ ዘንድሮ አስጀምረን ተግባራዊ ለማድረግ ከፍተኛ እንቅስቃሴ ውስጥ ነው ያለ ነው። ይህም በማድረግ እዚህ አካባቢ ያለውን ምርትና ምርታማነት ጨምረን የአርሶ አደራችንም ህይወት አካባቢ ላይ ያለውም ኢኮኖሚያዊ ሁኔታ ለመቀየር ከፍተኛ ርብርብ እየተደረገ ነው ያለው። የመስኖ ፕሮጀክቶችን ሰርቶ ማስረከብ ብቻ ሳይሆን የማህበረሰቡን ተጠቃሚነት ማረጋገጥ ላይም መንግስት ኃላፊነቱን ለመወጣት በትጋት እንደሚሰራም ጠቅላይ ሚኒስትር አብይ አህመድ አረጋግጠዋል። ከእነዚህ አይነት ፕሮጀክት በተጨማሪ በዚህ ዓመት 10,000 ገደማ ፓምፖች ይገባሉ። ክረምቱን በሚኖረው ዝናብ ምንም ቦታ መሬት ጦም እንዳያድር፣ ምርታማነት እንዲያድግ፣ ምናልባት ከአንድ ዓመት ሁለት ዓመት በኋላ ግን ሙሉ በሙሉ የስንዴን ኢምፖርት ማቆም ወደምንችልበት ደረጃ ለመሄድ ሰፊ ስራ በሀገር ደረጃ የተሰራ ነው። ይህ ፕሮጀክት የዛ አካል ነው። በመመረቁ በጣም ደስ ብሎናል። አርሶ አደሩ ይህንን ውሃ በመጠቀም ምርትና ምርታማነትን በማሳደግ ህይወቱን እንዲያሻሽል ይጠበቃል። ይህ እንዲሆን መንግስት ፕሮጀክት ሰርቶ ማስመረቅ ብቻ ሳይሆን እያስተማረ የገበያ ትስስርም እየፈጠረ የአርሶ አደር ህይወት መቀየሩን ለማረጋገጥ ጥረት ማድረግ ይኖርበታል። በምርቃት ስነ ስርዓቱ የተገኙት የኤርትራው ፕሬዚዳንት አቶ ኢሳያስ አፈወርቂ መሰለ የመስኖ ፕሮጀክቶችና የልማት ስራዎች በኢትዮጵያና ኤርትራ ወንድማማች ህዝቦች ግንኙነት ላይ እንደ መማማሪያ ድልድይ የሚወሰዱ ናቸው ሲሉ ሀሳብ ሰጥተዋል። ከምዚ መሰለ አብነታዊ ፕሮጀክት
እንዲ ተምሳሌታዊ ከሆነ ፕሮጀክት እኔና የሥራ ባልደረቦቼ በርካታ ተሞክሮን አገኝበታለን። ልንገነባው ለምንፈልገው ጠንካራ የህዝብ ለህዝብ ግንኙነት መሰል ፕሮጀክቶች የህዝቡን ኑሮ በማሻሻል በኩል ትልቅ ሚና እንደሚኖራቸው ተስፋ አረጋለሁ። የመቂባቱ የመስኖ ፕሮጀክት በአሁን አቁሙ ከ2000 ሄክታር መሬት በላይ ማልማት እንደሚችል በቀጣይም ከ15000 ሄክታር በላይ ለማልማት እቅዶች እንዳሉ ተጠቁሟል። ይበንዲ እንዳለ ጠቅላይ ሚኒስትር አብይ አህመድና የኤርትራ ፕሬዝዳንት ኢሳያስ አፈወርቂ በኦሮሚያ ክልል ምስራቅ ሸዋ ዞን ዱግዳ ወረዳ የተለያዩ የልማት ፕሮጀክቶችን ጎብኝተዋል። ከመረቁትን በተጨማሪ ጎብኝቱን የተከታተለው ባልደረባችን መለስ አምዴ ከስፍራው ተጨማሪዎችን ሊያደርሰን በቀጥታ የስልክ መስመራችን ላይ ነው የሚገኘው። መለስ እንደምን ዋልህ? እንደምን ዋልህ መለሰ? እንዴት ዋልህ ሰለሞን? ይመስገናለሁ። እስኪ በቀን አራት ማዘን ዜናችን አዳዲስ ጉዳዮችን ነግረህን ነበር። አሁን ምን ልታጋራን ትችላለህ? ከጉብኝቱ በኋላ የሁለቱ ሀገራት መሪዎች መዳረሻ ቦታዎች ምን ምን ነበሩ? የነበረው አጠቃላይ መረጃስ እንደምን ይገለጻል የሚለውን አጠቃላይ ልትነግረን ትችላለህ? አመሰግናለሁ። እንግዲህ በዋናነት የኤርትራ ፕሬዚዳንት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ አህመድ በምስራቅ ሸዋ ዞን ዱግዳ ወረዳ ኦሮሚያ ክልል ማለት ነው ጉብኝት ካደረጉ በኋላ በፕሮጀክት ምረቃን ያከናወኑ 2000 ሄክታር መሬት በላይ በመስኖ ማልማት የሚችል የባቱ መቂ የመስኖ ፕሮጀክትን መርቀዋል። እንግዲህ ከምረቃው አስቀድመውም የተለያዩ የእርሻ ማሳዎችን ጎብኝተዋል። በተለይም ፍሎራ ቪጂቴብል የሚባል የግል ተቋም የሆነ የእርሻ ድርጅት ማለት ነው። አርሶ አደሩን ከዚህ ቀደም ተጠቃሚ በማድረግ የሚታወቅ ድርጅት ነው። የተለያዩ ፍራፍሬዎችና አትክልቶችን በችግኝ ደረጃ በማልማት ለአርሶ አደሩ ያከፋፍላል። እንዲሁም ደግሞ አርሶ አደሩ ያንን ምርት ካመረተ በኋላ ከአርሶ አደሩ ምርቱን ተቀብሎ ለገበያ በማቅረብ አርሶ አደሩና የአካባቢው ህብረተሰብ ተጠቃሚ ሲያደርግ የቆየ የእርሻ ድርጅት ነው። እሱን ጎብኝቷል። በሌላ በኩል ደግሞ ባለሀብቶችና በግል አርሶ አደሮች የለሙ የተለያዩ የፓፓዬ፣ አቮካዶ የመሳሰሉ ማሳዎችን ተዘዋውረው ጎብኝቷል። እንግዲህ ከጉብኝታቸው መልስም የተለያዩ መልእክቶችን አስተላልፏል። እንግዲህ ጠቅላይ ሚኒስትር አብይ አህመድ በዋናነት ትኩረት አድርጎ ያነሱት ነገር ኢትዮጵያን ሀገር በቀጣዩ 2-3 ዓመት ውስጥ ሙሉ ለሙሉ ከውጭ ወደ ሀገር ውስጥ የሚገባውን የስንዴ ምርት ለቀለብ የሚመጣውን እህል ለማቆም እቅድ ይዛ እየሰራች ነው የምትገኘው። ይሄንን ደግሞ ማድረግ የምትችለው ከዚህ ቀደም የምትሰራውን ዝናብ ላይ ጥገኛ በሆነ የግብርና ስራ ሳይሆን እንደዚህ አይነት ዛሬ የተመረቀውን የባቱ መቂ የመስኖ ፕሮጀክቶችን በማስፋፋት እንደሚሆን ነው የጠቆሙት። ከዚህ ባሻገርም ደግሞ እንደሚታወቀው በአሁኑ ወቅት እንደ ዓለምም እንደ ሀገርም የኮሮና ወረርሽኝ እንዲሁም ደግሞ የአንበጣ መንጋ በምስራቅ አፍሪካ ላይ የተደቀኑ ችግሮች ናቸው። ይህንን ተቋቁመን በጋራ ሆነን ለማለፍ የምንሰራበት ጊዜ ነው። ይህንን ካለፍን ለሀገሪቱም ሆነ እንዳጠቃላይ ለሕዝባችን የሚመጣው ጊዜ ተስፋ ሰጪ ነው። ይህንን ለማለፍ ግን በጋራ ሆነን መስራት አለብን፣ በጋራ መተባበር አለብን። ይህንን ካለፍን መጪውን ጊዜ በጋራ ሰርተን በጋራ የምንለወጥበት ጊዜ ይሆናል ብሏል። ይህንን አርሶ አደሩ እንዲሁም ደግሞ ሌላው የህብረተሰብ ክፍል በትብብር ቆሞ የሀገሪቱን ኢኮኖሚ እንዲሁም ደግሞ ራስን መለወጥ ይጠበቅበታል። መንግስት ደግሞ ይህንን ለማድረግ ተገቢውን ትኩረት ሰጥቶ እየሰራ ነው የሚገኘው። የተለያዩ የውሃ ፓምፖችን ከውጭ ወደ ሀገር ውስጥ እያስገባ ነው የሚገኘው። በሌላ በኩል ደግሞ የተለያዩ በሀገሪቱ ውስጥ የሚገኙ ትላልቅ ወንዞች ላይ ግድቦችን እየሰራ ነው የሚገኘው እና እዚህ ላይ ትኩረት አድርገን እንሰራለን ብለዋል። ይህን ስነ ስርዓት የታደሙት ኢሳያስ አፈወርቂ መልእክት አስተላልፈው ነበረ። በዋናነት ኢትዮጵያ ኤርትራ ከኢትዮጵያ ጋር በእንደዚህ አይነት ልማት ስራዎች ላይ ትኩረት ሰጥታ በቀጣይ ትሰራለች። አሁን ተዛዙረን የተመለከትነው የእርሻ ተቋማት እንዲሁም ደግሞ የግለሰብ እርሻ ማሳዎች በጣም ለእኛ እንደ ተምሳሌት የሚገለጹ ናቸው። ከዚህ የተሻለ ልምድ ወስደናል። የውሃ ፕሮጀክቱም ደግሞ ኢትዮጵያና ኤርትራን በጋራ አቀናጅቶ ወደፊት ሊያስኬዳቸው የሚችል የፕሮጀክት አይነት በመሆኑ ይህን ልምድ በቀጥታ ለኤርትራ ሕዝብና ለኤርትራ መንግስት እንደ ተሞክሮ የሚወሰድ ነው ብለዋል። እንግዲህ ይህንን ጉብኝት ካደረጉ በኋላ አሁንም በሌላ በኩል የተለያዩ የቲማቲም ማሳዎችን፣ የሽንኩርት ማሳዎችን በአካባቢው ላይ የሚገኙ ሰፋፊ የእርሻ ፕሮጀክቶችን ጎብኝተው
ካጠናቀቁ በኋላ አሁን በቀጥታ ወደ አዲስ አበባ ተመልሰዋል ሁለቱ መሪዎች ማለት ነው። አችን መለስ አምዴ ከመቂ በቀጥታ የስልክ መስመራችን ተገኝተ መረጃዎችን ስላጋራህ እናመሰግናለን። የኢንፎርሜሽን መረብ ደህንነት ኤጀንሲ በጽኑ ህሙማን ክፍል የሚገኙ ታካሚዎችን ለመርዳት የሚውል የመተንፈሻ ድጋፍ መሳሪያ ወይንም ቬንትሌተር ማሳያ ፕሮቶታይፕ ይፋ አደረገም። ኤጀንሲው በቂ የግብዓት አቅርቦት የሚኖር ከሆነም መሳሪያውን በስፋት የማምረት አቅም እንዳለው ገልጿል። ሪፖርተራችን ዮም ሞገስ ተከታትሎታል ይህን ጉዳይ። የመተንፈሻ ድጋፍ መሳሪያ ወይም ቬንትሌተር የኮሮና ወረርሽኝን ተከትሎ በበርካታ ሀገራት ተፈላጊነቱ እየጨመረ ይገኛል። ታዲያ ሀገራት ይህን መሳሪያ በስፋት ለማምረት በተለያዩ መንገዶች ጥረት እያደረጉ ነው። በኢትዮጵያም ላለው የመተንፈሻ ድጋፍ መሳሪያ ጥረት መፍትሄ ለማበጀት ከግለሰቦች እስከ ተቋማት የተለያዩ ጥረቶችን እያደረጉ ሲሆን የኢንፎርሜሽን መረብ ደህንነት ኤጀንሲም የአዋቂና የህፃናት ቬንትሌተሮችን ማሳያ ምርት ይፋ አድርጓል። በኤጀንሲው የቀረበው ይህ ማሳያ ምርት ሀገር ውስጥ የሚገኙ ግብዓቶችን ጥቅም ላይ እንደዋለም ተጠቁሟል። የኦክስፎርድ ዩኒቨርሲቲ ይህንን የኒውማቲክ ሲስተምን መሰረት ያደረገ ቬንትሌተር ማሽን ሰርቶ ነበር። ባለ ማቴሪያል መስራት የሚያስችል መሆኑን ከተገነዘብን በኋላ ወደዛ ልንሄድ ችለናል ማለት ነው። ለምሳሌ እኛ የሰራ ነው ሲስተም አንድ ሰው ብድግ አድርጎት ይዞ ሄዶ በቀላሉ ሊጠቀምበት ይችላል። ሆኖም ግን ኮሜርሻል ወይም ደግሞ በገበያ ላይ ያሉት ቬንትሌተር ማሽኖች አንድ ሰው አይደለም ሁለትም ሶስት ሰውም የማይችላቸው ናቸው፣ እኔ እስካየሁት ድረስ ማለት ነው። በእርግጥ ቀላል የሆኑ ሞባይል የሆኑ ሲስተሞችም ሊኖሩ ይችላሉ። የምርቱ ትክክለኝነት በሚመለከተው አካል ከተረጋገጠ በኋላ መሳሪያውን በስፋት ለማምረት በቂ የግብዓት አቅርቦት አስፈላጊ መሆኑን ተጠቁሟል። በአንድ ወር ጊዜ ውስጥ ነው ሲስተሙን ሬዲ ያደረግ ነው ወደ ማስ ፕሮዳክሽን እንዲሄድ። ወደ ማስ ፕሮዳክሽን ለመሄድ ግን መሄድ ያለብን ፕሮሰሶች አሉ። አንዱ ሲስተሙን አክሪዴትድ ማስደረግ አለብን። በፍጥነት እሱን አክሪዴት አስደርገን ወደ ማስ ፕሮዳክሽን እንገባለን። ገዳቢ ሁኔታ ብለን የምናስበው ከውጭ የሚገቡ እቃዎች ሊኖሩ ይችላሉ፣ አሉም። ከውጭ የሚገቡትን እቃዎች አጽንኦት ተሰጥቶት በአፋጣኝ እጃችን ላይ እንዲገቡ ከተደረጉ በሚፈለገው መጠን የተለያዩ ተቋማቶችን አብረን በጋራ በመስራት ውጤት ማምጣት እንችላለን ብለን እናምናለን። የማሳያ ምርቱ ባለቤት የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ገዛው መሳሪያውን በስፋት ለማቅረብ ኤጀንሲው ከተለያዩ አካላት ጋር እንደሚሰራም ተናግረዋል። እሱን ከሌላ ተቋማት ጋርና ከሚመለከታቸው አካላት ጋር ተነጋግረን ወደ ማስ ፕሮዳክሽን እንገባለን ብለን እናስባለን። ይሄ እንግዲህ ምናልባትም ከኛ ተልኮ ወጣ ያለ ቢሆንም እንኳን ያለህን አቅም፣ ያለህን ሀብት፣ ያለህን እውቀት ለመጠቀምና ተግባር ላይ ለማዋል ከዚህ የተሻለ ጊዜ የለም። ኤጀንሲው ይህንን የመተንፈሻ ድጋፍ መሳሪያ ወይም ቬንትሌተር ሲያቀርብ ከዲዛይን እስከ ማሳያ ምርት የሚመለከታቸውን ባለሙያዎች ማሳተፉንም ገልጿል። የኮሮናን ቫይረስ ለመከላከል አንደኛው አካል ብቃት እንቅስቃሴ መስራት ነው። በቀን ከ30 እስከ 45 ደቂቃ መስራት እንችላለን። በሳምንት 5 ቀን መንቀሳቀስ እንችላለን። የሰውነታችንን በሽታ መከላከል አቅማችንን ኢሚኒቲያችንን ለማሳደግ በቀላሉ በገመድ ቤታችሁ ውስጥ በመሆን የተለያየ አይነት ስፖርት መስራት ይችላል። የኮሮና ቫይረስ ለመከላከል ቤት ውስጥ በመነሆነበት ጊዜ ከልጆች ጋር፣ ከአዋቂ፣ ከወጣቶች ጋር፣ ከቤተሰባችሁ ጋር የአካል ብቃት እንቅስቃሴ አድርጉ። ተላላፊ የሆኑ በሽታዎችንም እንዳይከሰቱ በቤታችን እንንቀሳቀስ። እንደሚታወቀው አብዛኞቻችን በኮሮና ቫይረስ ምክንያት ቤት ተቀምጠን ያለ ነው። በዚህ ሰዓት ደግሞ አይምሯችን፣ ሰውነታችን ስትረስ ውስጥ ነው ያለው። ያንን ማስወገድ ስለሚያስፈልግ የዮጋ እንቅስቃሴ መስራት አንዱ ጠቃሚ መድኃኒት ነው። የኮሮና መድኃኒት የሰውነታችን የመከላከል ብቃት
የመከላከል ብቃታችንን ለማዳበር ደግሞ አመጋገባችንን ማስተካከል፣ እረፍታችንን በቂ እረፍት ማውሰድና አተነፋፈስ ስርዓታችንን ለማስተካከል በአጠቃላይ የአኗኗራችን ስታይልን በመቀየር ኮሮናን ስርጭቱን መከላከል ይችላለን። ተመልሰናል። ዜናዎቻችንም ይቀጥላሉ። የአዲስ አበባ ስፖርት ኮሚሽን ከክፍለ ከተሞች ጋር በመተባበር በሁሉም አካባቢዎች የሚገኙ የጋራ መኖሪያ ነዋሪዎች ከመንደራቸው ሳይርቁ የአካል ብቃት እንቅስቃሴ እንዲያደርጉ እየሰራ ይገኛል። እንቅስቃሴው በኮሮና ቫይረስ ምክንያት በቤት የሚውለው የማህበረሰብ ክፍል ለድብርት እንዳይጋለጥና የበሽታ መከላከል አቅሙን እንዲያሳድግ ይረዳዋልም ተብሏል። ተከታዩ የሪፖርተራችን አዲስ ዓለም ተሾመ ዘገባ ያስቃኘናል። የአዲስ አበባ ከተማ አስተዳደር ስፖርት ኮሚሽን ከአስሩም ክፍለ ከተሞች ጋር በመተባበር ከሌሎች አካላት ጋርም በመተባበር ጭምር በከተማዋ የሚገኙ የጋራ መኖሪያ ቤቶች ውስጥ የሚገኙ ነዋሪዎች በቤታቸው በመሆን በበረንዳቸው በመሆን አካላዊ ርቀታቸውን በመጠበቅ የአካል ብቃት እንቅስቃሴ እንዲያደርጉ ለማስቻል እንቅስቃሴ ጀምሮ ወደ ተግባር ገብቷል። በዛሬው ዕለትም እንግዲህ በከተማ በሚገኙ በ13 የጋራ መኖሪያ ቤቶች ውስጥ በመገኘት ሰዎች የአካል ብቃት እንቅስቃሴን እንዲያደርጉ ለማስቻል ሙከራ ተደርጓል። በርካታ ሰዎችም በዚህም ተሳታፊ ሆኗል። ይህ ደግሞ ተጠናክሮ ሊቀጥል የሚገባ መሆኑና በአካል ብቃት እንቅስቃሴው ላይ ሲሳተፉ ያገኘናቸው ነዋሪዎች የሚናገሩት የስምንቶች እናት ነኝ፣ ግን ስፖርት መስራት ደስ ይለኛል። በጣም ደስ ብሎኝ ነው ከላይ የወረድኩት እና አሁንም ሁልጊዜ ይሄ ነገር ግቢያችን እንዲህ ቢሆንልን በጣም ደስተኛ ነኝ። ከቤታችን ብሎካችን በር ላይ ነው እየሰራን ያለ ነው። ያው እኛ ምድር እንደመሆናችን መጣን፣ ያው እዚህ ምድር ላይ ነው እየሰራን ያለ ነው ማለት ነው። እና ተራርቀን ነው፣ በተቻለ አቅም ርቀታችንን እየጠበቅን ነው። በእኛ ረገድ ስፖርትም እንሰራለን ማለት በራሳችንም ትንፋሽ እንሰራለን፣ በግላችን እየወጣን ምናምን። ግን አሁን ላይ ደግሞ እንደዚህ ሁሉንም ያማከለ ሲሆን፣ ወጣት አዛውንቱንም ሁሉንም ያማከለ ሲሆን አሪፍ ነው፣ መልካም ነገር ነው ብዬ ነው የማስበው። በዚህ የአካል ብቃት መርሃ ግብር ላይ የተገኙት የአዲስ አበባ ስፖርት ኮሚሽን ምክትል ኮሚሽነር አቶ ዳዊት ትርፉ እንዳሉት ታዲያ ይህ የአካል ብቃት እንቅስቃሴ በተለይም ለጋራ መኖሪያ ቤት ነዋሪዎች በቀጣይነት እንዲኖረው ለማስቻል በሁሉም ክፍለ ከተሞች ባለሙያዎችን ጭምር በመመደብ ተጠናክሮ የሚቀጥል መሆኑን ነግረውናል። በርካታ ታዳጊ ወጣቶች ስትረስ ውስጥ ጭንቀት ውስጥ ያሉበት ስለሆነ ከዚህ ጭንቀታቸው እንዲወጡና በሽታውን በቀጣይ እየተስፋፋ ከሄደ የመከላከል ብቃታቸውንም እንዲያዳብሩ በሁሉም ሰው በሚኖርበት ቦታ ርቀቱን ጠብቆ የአካል ብቃት እንቅስቃሴ መስራት ስላለበት ይህንን ተግባራችንን በአስሩም ክፍለ ከተማ ላይ ስፖርት ኮሚሽኑ እያስተባበረው እነሆ ሁለተኛ ሳምንታችንን ይዘናል። እንደተመለከታችሁ እንግዲህ ህብረተሰቡ ደስ በሚል ሁኔታ መውጣት ስፖርት መስራት ምን ያህል እንደ ናፈቀው በሚያሳዩ ሁኔታ ነው የአካል ብቃት እንቅስቃሴውን እየሰሩ ያሉት ማለት ነው። የአካል ብቃት እንቅስቃሴ ሲያሰሩ ያገኘናቸው የስፖርት ሳይንስ ባለሙያው አቶ ነጻነት ካሳ እንዳሉት የስፖርት ባለሙያዎች ታዲያ ህብረተሰቡ ከአካል ብቃት እንቅስቃሴ እንዳይርቅ ለማስቻል አካላዊ ርቀቱን እንደጠበቀ ስፖርታዊ እንቅስቃሴዎችን እንዲያደርግ የበኩላቸውን አስተዋጽኦ ሊያበረክቱ ይገባል ብለዋል። ዛሬ በሚገርም ሁኔታ ወደ 13 እስከ 15 በሚሆኑት የኮንዶሚኒየም መኖሪያዎች ላይ በከተማችን ውስጥ አካል ብቃት አሰልጣኞች ተሰማርተው አካላዊ እንቅስቃሴ እያደረጉ ነው ያሉት። ይሄ ደግሞ ህብረተሰቡ ራሱ ከሚያነሳቸው ጥያቄዎች ነው። አሁን እናንተ እንደዚህ በሚዲያ ፕሮግራሙን ስታስተላልፉ ስለሌሎች ኮንዶሚኒየሞች ለምን እኛ ጋር አይመጡም? ለምን እኛ ጋር አትመጡም? ለምን እኛ ጋር አይሰሩም? የሚሉ ከፍተኛ ጥያቄዎች እየተነሱ ነው ያሉት። ያንን ተደራሽ እያደረግን ነው ያለ ነው እና እጅ ፋይዳው እጅግ በጣም ብዙ ነው። ከዚህ በኋላም በከተማ በሚገኙ የተለያዩ ክፍለ ከተሞች በሁሉም ክፍለ ከተሞች በሚገኙ የጋራ መኖሪያ ቤቶች ውስጥ በሳምንት 3 ቀን ይህ የአካል ብቃት እንቅስቃሴ የሚሰራ መሆኑን ሰምተናል። ከዚህ ባሻገር ደግሞ ዛሬ ይህ የአካል ብቃት እንቅስቃሴ በተከናወነበት በጉለሌ ክፍለ ከተማ በሚገኙ የተለያዩ የጋራ መኖሪያ ቤቶች ውስጥ በዚህ በክፍለ ከተማው ስር የሚገኙ የጤና ጽሕፈት ቤት ባለሙያዎች የህብረተሰቡን የሙቀት ልየታም አካሂደዋል። አራት ማዕዘን ዜናችን ከኢትዮጵያ ቴሌቪዥን አሁንም እንደቀጠለ ነው። የኮሮና ቫይረስ ወረርሽኝን ለመከላከል በሚደረገው እንቅስቃሴ የህዝቡን ህይወት የመጠበቅና የማዳን ስራ ቅድሚያ ሊሰጠው እንደሚገባ የኢትዮጵያ ቴሌቪዥን ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ተናግረዋል። ነዋሪዎቹ ዘንድሮ ይካሄዳል ተብሎ በኮሮና ቫይረስ ምክንያት የተራዘመው ሀገራዊ ምርጫ ሀገርን ከማረጋጋትና የህዝቡን ጤና ከማረጋገጥ በኋላ የሚደርስ ነው ብለዋል። በአስተያየታቸው ተመስገን ሽፈራው ነው ያነጋገራቸው፣ ቀጥሎ ይቀርባል።
በዚህ ግርግር ማን ነው መራጭ ማን ነው ተመራጭ? ዝም ብሎ ምርጫ አይካሄድም። ክርክር መደረግ አለበት። ፕሮግራሙ መግለጽ አለበት። ህዝቡ በዚህ ሁኔታ ውስጥ ይያለ አንደኛ ያንዳንዱ እኔናንተ እንኳን ለመገናኘት አትሊስት 2 ሜትር ርቀት በ2 ሜትር ርቀት ነው መነጋገር ያለብን። ህዝብ እንዴት ተሰብስበው ነው መግለጫ ማስተማር የሚያደርገው? አንድ ፓርቲ ተወዳዳሪ ፓርቲ ፕሮግራሙን ማስረዳት የሚችለው? ብዙ ነገሮች አሉ። የግድ ከዚህ ከኮሮና በሽታ ጋር የተያዘ ህዝቡን አደጋ ውስጥ የሚከቱ ምርጫው ይደረግ ክርክር ምን መቼ ምንድነው የሚያስረዳው? በዚህ እንትን ውስጥ ባንተ ፕሮግራም ህዝቡ አምኖ ተቀብሎ ከሄኛው ይሻላል ብሎ አወዳዝሮ መምረጥ አለበት እንጂ በዚህ ሁኔታ ውስጥ መምርጫ በምንም ታመል ሊደረግ አይችልም። እንደምታዩ ይሄ በመሰባሰብና ህብረተሰቡ በመተፋፈግ የተፈጠረው ሌሎችን ሀገራቶች አይተናል አይደለም? ህብረተሰቡ ያለቀ ነው። ስለዚህ አሁንም ሀገራችንን ለመጠበቅ ማንኛውም ነገር እኮ ይደርሳል። የማይደረስ ነገር የለም፣ ይደረሳል። ስለዚህ ነገሮችን ረጋ ብለን አስተውሎ የሚራመድ ሰው ብዙ መንገድ ይራመዳል ይባላል። ስለዚህ አንድ ነገር አስተውለን ካደረግን ነገሮቹን ተረጋግቶ ይሄ ደግሞ የመጣው በአለም ደረጃ ነው። ስለዚህ ረጋ ብሎ ቢደረግ ጥሩ ይመስለኛል። እንደኔ ምርጫ የሚካሄድ ተገቢ አይደለም በያስባለሁ። ምክንያቱም ቅድሚያ መስጠት ያለበት አገር ማለት ህዝብ ማለት ነው። ህዝብ ማለት ደግሞ አገር ማለት ነው። ስለዚህ በዚህ አንቋያ ቅድሚያ መስጠት ያለበት የህዝቡን ጤንነት ስለሆነ ድረስ በአሁኑ ሰዓት ምርጫ ቢካሄድ እንደኔ በኩል አግባብ ያልሆነ ይመስለኛል። አሁን ሐኪሞቹም መንግስትም እየፈራ ያለው ከሰኔ ከግንቦት ከሰኔ በኋላ ሊጨምር ይችላል የሚል ስጋት አለ። አሁን ያ ስጋት ባለበት ሁኔታ እኔ ስለ ምርጫ ስላለመመረጥ ክርክር ያስፈልጋል ብዬ አላስብም። ምክንያቱም ጤና ነው የሚቀድመው፣ ሁላችንም ስንኖር ነው የሚሆነውና በዛ ላይ ትኩረት ቢሰጠው። ቅድሚያ የሚቀድመው ለሰው ልጅ ጤና ነው ብዬ ነው የማስበው። ሁላችን ማንኛውም ህብረተሰብ ጤነኛና ሰላማዊ ኑሮ መኖር ሲችል ከዛ በኋላ ያለው ነገር ማንኛውንም ነገር ማድረግ እንችላለን። ምርጫውም ከዛ በኋላ መሆን የሚችል ነገር ነው፣ ምክንያቱም ጤነኝነት ስለሚቀድም ማለት ነው። እኛ ጤነኛ ሆነን መስራት መንቀሳቀስ እንችል ነው ሌሎች ነገሮችን መስራት የምንችል። ስለዚህ ምርጫ መራዘሙ በእኔ በኩል አሪፍ ነው ብዬ ነው የማስበው። ስራ ቆሞ፣ ትምህርት ቤት ቆሞ፣ ሁሉ ነገር ቆሞ የሀገሪቷ ኢኮኖሚም እየወደቀ እየዳሸቀ እያለ ሰው ዛሬ በቋፍ አሁን ካፌ ምናምን ምንም ስራ የለም ቆሟል። ልጆች ቤት ነው ያሉት። ሌላም ስራ ብትወስድ ማለት ነው የቀን ስራ ራሱ ኮንስትራክሽንም እስከዚህ ነው። ይሄ ሁሉ ባለበት እኔ ምርጫ ይደረግ የሚለው አቋም ፈጽሞ አይታየኝ። ህዝቡንም በማስተባበር ይሄን እንትን በጋራ መታገል አለብን። ምርጫው ይቀጥላል። ኢትዮጵያ ትቀጥላለች ተብሎ ነው በተስፋ ምርጫ የሚደረገው አይደለም እንዴ? ምርጫው ይቀጥላል። መጀመሪያ አሁን የተከሰተውን ችግር ለመፍታት ነው መተባበር ያለባቸው። ትብብር ነው ኃላፊነትም አለባቸው። ባይ ኔቸር እንግዲህ ህዝብ እናስተዳደራለን ካሉ ለህዝቡ የሚያስቡ ከሆነ መጀመሪያ ቆሞ ይሄን በሽታ ከሀገራችን እንደሚወገድበት መንገድ መተባበር፣ ሀሳብ ማቅረብ፣ የተወሰነ ኮንትሪቢሽን ማድረግ ይሄን ማድረግ አለባቸው ብዬ አስባለሁ። በተመሳሳይ ያነጋገርናቸው የድሬዳዋ ከተማ ነዋሪዎች አሁን ላይ ሁሉም የማህበረሰብ ክፍል የኮሮና ቫይረስ የሚያደርሰውን ጉዳት መቀነስና ለህዳሴው ግድብ መጠናቀቅ ትኩረት ሰጥቶ ሊሰራ ይገባል ብለዋል። የምርጫ ጊዜው መራዘሙም ተገቢ ስለመሆኑም አንስተዋል በአስተያየታቸው። የድሬዳዋ ከተማ አስተዳደር የመንግስት ኮሚዩኒኬሽን ጉዳዮች ቢሮ ነው አስተያየታቸውን አሰባስቦ የላከልን። ተከታተሉትና እንመለሳለን። የምርጫ ጉዳይ ሰው ሲኖር ሀገር ትስኖር ይመስለኛል። ምርጫ ስንረጋጋ ለምርጫው እንደርሳለን። በሽታ ገብቶ በርቀት ጠብቆ ፊትና አትንካ እጅና ተያዝ፣ ምርጫ እንዴት አድርጎ ይመርጠው? የምርጫ መራዘም ትልቅ ጥሩ ነገር ነው ብዬ ማስበው ነው። አሁን ባለው ነባራዊ ሁኔታ ላይ እንደ ዓለም ያለው ሁኔታዎችን ስታይ በአሁን ሰዓት ላይ እኛ ዋነኛ ከምንም በላይ ለትውልድ የምናስተላልፈው ቋሚ ነገር መስራት ይገባናል። ከዛም አልፎ አሁን እንደ ግድቡ እንዳሉት መንግስት የያዛቸው ፕሮጀክቶች አሉ። እነኚህ ደግሞ ለትውልድ ስለሚያስፈልጉን በትኩረት ሰጥተን እሱን እንንቀሳቀሳለን። በሁለተኛ ደረጃ ላይ ደግሞ አሁን ዓለምን ያሰጋውና እጅግ በጣም ለማንም አይደለም ለእኛ በኢኮኖሚ ለበለጸጉ እንኳን ላደጉ ሀገራት እንኳን ሌት ተቀን ፈተና የሆነባቸውን ኮሮና የሚባለውን በሽታ ወረርሽኝ፣ ይህንን በመከላከል ነው መጓዝ ያለብን። እንደ አንድነት እንደ ማህበረሰብ ቀጣይ ትውልድን ለማትረፍ በዚህ ነው መጣር ያለብን። ከመንግስት ጎን ሆነ መንግስትም ደግሞ የህዝብን እያንዳንዱ መረጃ እየወሰደ ወደ ቁም ነገሮች ላይ እያዋለ ህዝቡን ምላሽ እየሰጠ መጓዙ አንድ ትልቅ ፋይዳ አለው። በሶስተኛ ደረጃ በአሁኑ ሰዓት አንዳንድ ፖለቲካ ፓርቲዎች የሚያነሱት
የምርጫ ይደረግ የሚል አቋም አላችሁ። ይሄ ደግሞ ፈጽሞ ሊሆን የማይችል ነገር ሀገርን ወደማትወጣበት ችግር ውስጥ ሊከት የሚችል ነው። ምክንያቱም ምርጫ በእጃችን ያለ በፈለግነው ጊዜ ማድረግ የምንችለው የህዝብ የኛ ውሳኔ ነው። ይሄ ኮሮና ሆስፒታል ተደቅኖ እያለ ይሄን ነገር ማድረግ የምንችለው ጉዳይ ስለሆነ ይሄን ነገር አንደኛ ሁለተኛ ነው። አባይ ደግሞ ግብጽ እንደዚህ እንዳይሰራ እያደረገች ነው ያለችው። አባይ ይሄን ነገር እንዴት ነው ይሄ መከላከል የምንችለው? ይሄ ሁሉ ተደምሮ እያለ ይሄን ነገር እኛ መከላከል በጋራ ሆነን ይሄን ነገር መውጣት አለብን። ሁሉን ነገር ምርጫ በዚህ ውጥረት ሆነ ምርጫ መከላከል እንደማይችል እንዴት እንደሚያስቡ አላውቅም። ፖለቲከኞች ይሄን ነገር አንዳንድ ሰዎች ለምሳሌ ሙርነን የሚሉ ሰዎች እንዴት እንደሚያወሩት እንዴት እንደሚያስቡ አላውቅም። እኛ ወጣቶች በአሁኑ ሰዓት ላይ ይሄን ነገር ስለ ኮሮና ነው አይምሮአችን ላይ ያለው፣ ቀጥሎ ስለ አባይ ያለ። በዚህ ጉዳይ ላይ በስድስት ሰዓቱ የአራት ማዕዘን የዜና ወጃችን እዚህ ስቱዲዮ ተገኝተው ምላሽና ማብራሪያ የሰጡን የህግ ባለሙያው አቶ አዲ ደቀቦ ከምርጫ መራዘም ጋር ተያይዞ መንግስት ያቀረባቸው አራት የተለያዩ አማራጭ መንገዶች ውሳኔ ከማግኘታቸው አስቀድሞ ለፖለቲካ ፓርቲዎች ይፋ ተደርገው ውይይት መካሄዱ መልካም መሆኑን ገልጸው በሀገሪቱ ወቅታዊ ሁኔታ ውስጥ የተሻሉ የሆኑትን አማራጮች መጠቀም እንደሚገባ አብራርተዋል። የተሻለ የሚባለው አማራጭ ግን ከቀረቡት ሶስተኛውና አራተኛው አማራጮች ናቸው። የህገ መንግስት ትርጉም መጠየቅና ህገ መንግስት ማሻሻል። ህገ መንግስት ማሻሻል ጋር ተያይዞ በርግጥ የህገ መንግስቱ አንቀጽ 104 ላይ ምን መለከተው አንድ ክልከላ አለ፣ አንድ መርህ አለ። መርሁም ምንድነው? የህገ መንግስት ማሻሻያዎች በሚደረጉበት ጊዜ ማህበረሰቡን በሰፊው ማወያየት የሚያስፈልግ ስለመሆኑ ይደነግጋል። ስለዚህ አሁን ባለንበት ወቅት አንደኛ ህዝቡን ለማዋያት የሚያስችል ሁኔታ ላይ አይደለንም በበሽታው ምክንያት። ሁለተኛው ነገር ደግሞ ጊዜውም እጅግ በጣም አጭር ነው የሚሆነው። ከዚህ አንጻር ሲታይ ወደ አራተኛው አማራጭ እንድንሄድ ያደርገናል። አራተኛው አማራጭ የህገ መንግስት ትርጉም መጠየቅ ነው። ሙያው አቶ አዲ ደቀቦ አሁን ባለው ሁኔታ ምርጫን በወቅቱ ማካሄድ የሚያስችሉ ሁኔታዎች ባለመኖራቸው የፖለቲካ ፓርቲዎች አማራጭ የሚሏቸውን ሀሳቦች ጭምር በማቅረብ በጉዳዩ ሊሳተፉ እንደሚገባም እንዲሁ ተናግረዋል። ምርጫን ማካሄድ የሚያስችል ሁኔታ አለ ብዬ አላምንም። ምክንያቱም ምርጫን ለማድረግ ህዝብን መቀስቀስ፣ ህዝብን አግኝቶ በአንድ ቦታ ማናገር አስፈላጊ በመሆኑ፣ ሁለተኛው ደግሞ ያለንን ሪሶርስ በጠቅላላ ለበሽታው ወረርሽኑን ለመከላከል መጠቀም ያለብን በመሆኑ የተቃዋሚ ፓርቲዎች ማድረግ አለባቸው ብዬ የማምነው ከህገ መንግስት ውጭ ያሉ አማራጮች በራሳቸው እያቀረቡ ያሉት ህገ መንግስታዊ ስላልሆኑ እና እነሱ ስለተሳተፉበት መንግስትም በጋራ ስለመሩት ብቻ ህገ መንግስታዊ አያደርገውም ተግባሩንና ከዚያ አንጻር سنመለከተው መሆን ያለበት በህገ መንግስት መተርጎም ሂደቱ ሐሳብ ካላቸው ህገ መንግስቱ ይሄንን አይፈቅድም ብሎም እኮ ማቅረብ ይችላሉ ለህገ መንግስት አጣራይ ጉባኤና በህገ መንግስት መተርጎም ሂደቱ በተገቢ ሁኔታ ቢሳተፉና የሚመለከተውም አካል እነሱን ሊያሳትፋቸው ቢችል መልካም ነው ላለ። ከዚህ ጉዳይ ጋር በተያያዘ መንግስት የኮሮና ቫይረስ ዓለም አቀፍ ወረርሽኝን ተከትሎ በሀገሪቱ ምርጫ ማራዘሙ የሚታወቅ ነው። ምርጫ ማራዘም ብቻ ሳይሆን የተለያዩ አማራጮችም ቀርበው ከተለያዩ ተፎካካሪ የፖለቲካ ፓርቲዎች ጋርም ውይይት ተደርጎባቸዋል። ይህንን ጉዳይ በዚህ በአዲስ አበባና አካባቢው የተለያዩ አካባቢዎችን አነጋግሮ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ተመስገን ሽፈራው እዚህ ስቱዲዮ ነው የሚገኘው። ተመስገን እንደምን ቆየ? እንዴት ቆይታለሽ? አለ ይመስገን። 6 ሰዓት ላይ እንግዲህ በቀጥታ ዘገባችን የተለያዩ መረጃዎችን አደርሰህ ነበረ። ሀገር መረጋጋት አለበት፣ ቀዳሚ ጉዳዮች መቅደም አለባቸው፣ የኮሮና ቫይረስ ለኢትዮጵያ ብቻ ሳይሆን ዓለምን እያስጨነቀ ያለ ጉዳይ ነው በሚል ሌሎች የዓለም ሀገራት ምርጫቸውን የመሰረዝ የማራዘም እንደዚሁም ደግሞ በአስቸኳይ ጊዜያቸው ውስጥ ደግሞ ረዘም ያለ ጊዜያትን ቆይተው ዜጎቻቸውን የማረጋጋት ስራ እየሰሩ ነው በሚል ማዕቀፍ ውስጥ እየተነጋገርን ነበረ። ስታነጋግራቸው ምን ሀሳብ አቀበሉ? መልካም እንግዲህ ጠቅለል ያለውን ነገር ልክ እንዳልከው ነው። የመጀመሪያው ነገር እንግዲህ ሀገረ መንግስት የሚገነባው ወይም ደግሞ ተፎካካሪ ፓርቲዎች ስልጣን ይዘው ወደ መንግስትነት የሚያድጉት ህዝቡን ለማገልገል ነው በዋናነት። እንግዲህ ያነጋገርኳቸው የህብረተሰብ ክፍሎችም ያረጋገጡት እውነት ይህንን ነው። ይህንን ለማድረግ ከሆነ ወይም ደግሞ ህዝቡን ለማገልገል ከሆነ መጀመሪያ የምናገለግለው ህዝብ መትረፍ አለበት የሚል ሀሳብ ነው አጽንኦት ሰጥቶ ሲያነሱት የነበረው። እንግዲህ የኮሮና ቫይረስ ኢትዮጵያ ብቻ አይደለም እንግዲህ ዓለም አቀፍ ስጋት እንደሆነ ይታወቃል። ና ይህ ዓለም አቀፍ ስጋት ደግሞ በዋናነት መተላለፊያ መንገዱ መቀራረብ፣ መሰባሰብ ወይም ደግሞ ንጽህና፣ እጅና ምናምን ንጽህናን አለመጠበቅ እንደሆነ ይታወሳል።
ምርጫ ደግሞ በባህሪው መሰባሰብን የሚፈልግ የፖለቲካ ፓርቲ አመራሮች አላማቸውን ወይም አጀንዳቸውን ለህዝቡ ማስረጽ ለህዝቡ ማስረዳት ደጋፊዎቻቸውን ማፍራት ወይም ደግሞ የደጋፊዎቻቸውን በትክክል ከነርሱ ጋር መሆናቸውን ማረጋገጥ ይጠበቅባቸዋል። ይህን ተከትሎ በምርጫ ቅስቀሳዎች በንግግሮች ደጋፊዎች ስብስቦች ይኖራሉ። እስካሁን ባያየናቸው ልምዶቻችንም እሱ ነገር ነው የሚያረጋግጡት። ስለዚህ ይሄ ኮሮና ባለበት መሰል ነገሮችን ማድረግ የሚቻል ነገር አይደለም በሚል ነገር አንስተዋል። ሁለተኛው ነገር ደግሞ ከስልጣን ሽቅድምድም በላይ ትውልድና ሀገር ማስቀጠል ላይ ነው መታሰብ ያለበት የሚል ነገር አንስተዋል። እንደውም እንግዲህ አሁን ምርጫ የሚደረገው ቀጣይ ኢትዮጵያ ትኖራለች ወይም ህዝቧን እናስተዳድራለን የሚል ሀሳብ ተይዞ ነው እና ይሄ ነገር ይሄ ሀሳብ ካለ ኮሮና ካለፈ በኋላ ወይንም ደግሞ ይሄ ወረርሽኝን ሙሉ ለሙሉ መቆጣጠር ከተቻለ በኋላ በአንድነት ሆኖ ይሄን ነገር ማርገብ ከተቻለ በኋላ ወደ ምርጫ ወይንም ደግሞ ወደ ዴሞክራሲያዊ ልምምድ ከዛ በኋላ መሄድ አይቻልም ወይ የሚል መጠይቆችን ሁሉ ያነሱ ሰዎች ነበሩ ካነጋገርኳቸው መካከል። ስለዚህ አሁን በእኛ ባህል ወይንም ደግሞ በእኛ በኢትዮጵያውያን ልምድ ወራሪ ነገር ወይንም ደግሞ የውጭ ጣላት ሲመጣ በአንድነት መረባረብ የቆየ ባህላችን ነው። አሁን ላይ እንግዲህ ይሄ በርግጥ መሳሪያ ይዘም ዘምትበት አይነት ጣላት አይደለም ኮሮና። ነገር ግን ትውልድ የሚጨርስ ሀገር የሚያቀጭጭ ሀገርን ኢኮኖሚ የሚያናጋ በዘርፈ ብዙ የሆነ ችግር ውስጥ የሚከት ወረርሽኝ ነው። ስለዚህ ይሄ ጣላት ነው። አሁን የተፎካካሪ ፖለቲካ ፓርቲዎች ማድረግ ያለባቸው ነገር ደጋፊዎቻቸውን በማስተባበር በአንድነት ሆኖ ከምርጫ ሽቅድምድሙ በተጓዳኝ ወይም በተቃራኒ ከዛ ወጥተው ነገሮችን ወደ አንድ ለማምጣት ችግሩን ለመቆጣጠር መስራት አለባቸው የሚል ጠቅላላ ያለ ሀሳብ ነው ያገኘው። ተመስገን ሽፈራው፣ አመሰግናለሁ። መልካም ቀን ይሁንልህ። የኮሮና ቫይረስን ለመከላከልና ለመቆጣጠር የሚያስችሉ ተግባራትን እያከናወነ እንደሚገኝ የፌዴራል ጠቅላይ አቃቢ ሕጓ ወይዘሮ አዳነች አበቤ ተናገሩ። የቫይረሱን ስርጭት ለመከላከል እንዲቻልም እስካሁን ከ30,000 በላይ ታራሚዎች በይቅርታ እንዲፈቱ እንደተደረገም ጠቅላይ አቃቢ ሕግ የዘጠኝ ወር አፈጻጸሙን በገመገመበት ወቅት ተገልጿል። ይህን የጠቅላይ አቃቢ ሕግ የዘጠኝ ወር ሪፖርት አፈጻጸምና የኮሮና ቫይረስን ለመከላከል ተያያዥ ጉዳዮችን በተመለከተ ጠቅላይ አቃቢ ሕግ እያከናወነ ያለውን ጉዳይ ሲከታተል የቆየው ባልደረባችን ቶማስ ኃይሉ ተጨማሪዎችን ሊያጋራን እዚህ ስቱዲዮ ነው። ቶማስ እንደምንቆይ እንደምላል? ይመስገናለሁ። በአራት ማዕዘን የዜና ወጃችን 6 ሰዓት ላይ የተለያዩ መረጃዎችን አጋርተህን ነበረ እና ጠቅላይ አቃቢ ሕጓ አዳነች አበቤ በ9 ወራት እቅድ አፈጻጸማቸው ላይ ቫይረሱን ለመከላከል አሁን ቅድሚያ እንደሚሰጠው ሁሉ ምን ምን ተግባራት ተከናወኑ አሉ? ተያያዥ ጉዳዮችንም ልታጋራን ትችላለህ? እንግዲህ በዋናነት እኛም በትኩረት ብናየው ጥሩ የሆነው የኮሮና ቫይረስ የኮቪድ-19 ስርጭትን ከመከላከልና ከመቆጣጠር አኳያ የተከናወኑ ተግባራትን በተለይ ከማስፈጸም ጋር በተያያዙ ያሉ ነጥቦች አሉ። በእርግጥ የ9 ወር አፈጻጸም ሌሎች በርካታ ጉዳዮችም አሉ። እሱም በማታው ዜናችን እናየዋለን። አሁን ከሰዓት ከአንጻር ግን አጠራር ግን ለመመልከት ያህል እንግዲህ የህግ አስፈጻሚ አካላት የፌዴራል ጠቅላይ አቃቤ ግን የማስፈጸም አካል ስራዎች በሚሰሩበት ወቅት ሲስተዋሉ የነበሩ ችግሮች፣ በህብረተሰቡ ውስጥ ሲከሰቱ የነበሩ ተግዳሮቶች ምንድን ናቸው፣ የቫይረሱን ስርጭትም ደግሞ እንዳንቆጣጠረው ተግዳሮት ይሆንብናል፣ እንቅፋትም ይሆንብናል ያሏቸው ነጥቦች አንስተዋል። እንግዲህ የጠቅላይ አቃቤ ሕጓ ወይዘሮ አዳነች አበቤ እንግዲህ በርካታ ነጥቦችን አንስተዋል። በተለይ የህግ አስፈጻሚ አካላት እንግዲህ ደንብና ክልከላዎችን ከማስፈጸም አኳያ ክፍተት ተስተውሎባቸዋል። የተለያዩ ቦታዎች ወይም ደግሞ የተለያዩ ሀገሮች ላይ ወጥነት የሌለው የህግ ማስፈጸም ስራ ተከናውኖ ሲሰራ እንደነበር ሪፖርቱ አመላክቷል። ይህ ደግሞ የቫይረሱን ስርጭት ጋር በተያያዘ ራሱን የቻለ ተግዳሮት እንደሆነ ገልጸዋል። ሌላኛው ከህዝቡ ጋር በተያያዘ ክልከላዎችን የመተላለፍ አለ። ችግሩ አሁንም ኢትዮጵያ ውስጥ መግባቱን ቢታወቅም ነገር ግን ያን ያህል ቸልተኝነት ተስተዋለ ነው። የጸጥታ አካላቱም የሚሰጧቸውን መመሪያዎች አለመከተል ይህም ተስተውሏል ብለዋል። የአስፈጻሚ አካላት እንግዲህ እነዚህን ክፍተቶች ለመሙላት የሚደረጉ ጥረቶችን በቀጣይም እንደሚሰሩ ተገልጿል ማለት ነው። ሌላኛው እንግዲህ ተመጣጣኝ የኃይል እርምጃ ጋር በተያያዘ ምን ያህል እየተወሰደ ነው፣ ከአስቸኳይ ጊዜ አዋጁ ጋር በተያያዘ እነዚህም ቅሬታዎች ሲከሰቱ እንደነበር ተስተውሏል። በተለይ ከሐረሪ ክልል ጋር በተያያዘ አንዲት ተጠርጣሪ እዚህ አዲስ አበባ ላይ ከአስቸኳይ ጊዜ አዋጁን ጋር ተያይዞ መረጃዎች ጋር በተያያዘ ተጠርጥራ እዚህ አዲስ አበባ ላይ በተፈጸመ ወንጀል በተፈጸመ ድርጊት ወደ ሐረር የተወሰደበት አግባብ እሱም ትክክል እንዳልሆነ እሳቸውም ገልጸዋል። ይህንን ግን ወደዚሁ ወደ ሐረር ላይ ለመውሰድ ወደ አዲስ አበባ የተመለሰበት ተግባር አለ ብሏል። ሌላኛው ይሄ ከኃይል እርምጃ ጋር ያልተመጣጠነ ከመሆኑ ጋር የተያያዘው ሌላኛው የተነሳው ነጥብ ምንድን ነው? መቀሌ ላይ ይህንን
የአስቸኳይ ጊዜ አዋጅን ተላልፏል በሚል አንድ ሰው ህይወት ማለፉን አንስተዋል። ይህም ቅሬታው ቀርቧል። ይህን እነዚህን ማጣራት ስራ ተሰርቷል። ሌላኛው በአዲስ አበባ ላይ የተነሱ የህግ መተላለፎች ተከትሎ የሚወሰዱ እርምጃዎች እነዚህም ተግዳሮት ሆኖብኛል ብሏል። በእርግጥ ቀደም ሲል አንተም እንደጠቀስከው ከአስቸኳይ ጊዜ አዋጁ ጋር በተያያዘ እንዲሁም ከኮቪድ-19 ጋር በተያያዘ በማረሚያ ቤቶች ያሉ ጥግግትን ከመቀነስ አኳያ እስከ 30,000 የሚሆኑ ታራሚዎች በይቅርታ መለቀቃቸው ታውቋል። በፌዴራል ደረጃ እስከ 6,000 የሚሆኑ በክልሎች ደግሞ እስከ 24,000 የሚሆኑ ተጠርጣሪዎች ተለቋል ማለት ነው። ይህንና ሌሎች መሰል ተግባራት እየተከናወኑ መሆኑን ተነስተዋል። በማታው ደግሞ ተጨማሪዎችን አክለህ ትመለሳለህ። ትክክል። እናመሰግናለን ቶማስ። መልካም ቀን ይሁንልህ። አራስ ማዕዘን ዜናችን በቀጥታ በያላችሁበት እየተከታተላችሁት ነው። ኮቪድ-19ን ለመከላከል ዋነኛው መንገድ አካላዊ ርቀታችን መጠበቅና አላስፈላጊ ንክኪዎችን ማስቀረት ስለመሆኑ በተደጋጋሚ ጊዜ ይገለጻል፣ ይህም ይታወቃል። በዚህ በአዲስ አበባ ከተማ አስኮ መናኸሪያ አካባቢ ደግሞ በርካታ ቁጥር ያላቸው የማህበረሰብ ክፍሎች ወደ ተለያዩ አካባቢዎች በመሄድ የትራንስፖርት አገልግሎት ለማግኘት በመንገድ ላይ ለሰዓታት ለመቆየት ስለመገደዳቸው ቅሬታቸውን ለኢትዮጵያ ቴሌቪዥን ተናግረዋል። በዚህም ለኮሮና ቫይረስ ያላቸውን ተጋላጭነት እየሰፋ በመሆኑ መንግስት ተጨማሪ የትራንስፖርት አማራጮችን በማስፋት ችግሩን ሊፈታልን ይገባል ሲሉ አስተያየታቸውን ለባልደረባችን አዲስ ዓለም ተሾመ ነግረዋታል። እስኪ ተከታተሉትና እንመለሳለን። ወረፋው በጣም አስቸጋሪ ነው። ሰውም ይበዛል፣ የመኪና እጥረትም በጣም ይኖራል። ስለዚህ እዚህ ብዙ ጊዜ ቆሜ ያለው ማለት ነው። ሰዎች ተቀራርቦ ነው የሚቆሙት። የሚቆሙበት ምክንያት ምንድን ነው? መኪና በማጣቱ ችግሩ ስለሆነበት ነው ተጋግተው የሚቆሙት ማለት ነው። በአሁኑ ሰዓት በጣም ቸልተኝነት ይታያል። ማለት የኮሮና ታማሚዎች ቁጥር እየቀነሰ በመጣ ቁጥር ህብረተሰቡ በሽታው እንደሌለ አድርጎ እያየው ነው ያለው እና በጣም ቸልተኝነት በጣም ተስፋፍቷል። እና ያው ማለት ትራንስፖርቱም ላይ እንደምታዩ በጣም ችግር አለ፣ እጥረት አለ። የተቻለንን ያህል በየቦታው የውሃ መታጠቢያ ገንዳዎችና ጥንቃቄ ማድረግ የሚገባንን ነገሮች በተቻለን መጠን እያደረግን ነው። ግን አሁን ለትልቅ ችግር እያጋለጠን ያለው የትራንስፖርት ችግር ነው። አሁን በጣም ሰው ቀሎ ነው የምታየው ሁኔታ ማለት ነው። ከዚህ በላይ ነበረ ሰው የነበረው ቀደም ብላችሁ ብትመጡ ኖሮ ማለት ነው። እና ታክሲዎቹ 6-6 ሰው በመጫናቸው ምክንያት በቂ የሆነ ትራንስፖርት አቅርቦት ስለሌለ ሰው እየተጋፋ ነው። ከቀድሞ በባሰ መልኩ እየተጋፋ ነው። ቢያንስ ከሁለት ሰዓት በላይ ቆም ያለው በአሁን ሰዓት ማለት ነው። የትራንስፖርት ፋሲሊቲ ስላልተሟላለት ነው የምታየው ህብረተሰብ በአጠቃላይ እንደዚህ እየተቸገሩ ያለው ማለት ነው። ሰው በጣም አስቸጋሪ ነው። ትራንስፖርት ማጥቶ እንዲመንከራተቱ ምናምን በጣም ያሳዝናል። ካልሆነ ሰው ከቤቱ አለመውጣት ወጥቶ ደግሞ በሽታ ነው ተሸክሞ ወደ ቤቱ እየገባ ያለው ማለት ነው። እኔ ራሱ አሁን ሰዓትና ጊዜ የለኝ ከቤቴ ከወጣሁ ማለት ነው። አሁን ልመለስ አልመለስ እያልኩኝ በቃ ከመሄድ በታው ማብራት ኃይል ነው እየሄድኩ ያለ። ግን ትራንስፖርት አጥቼ ወደ ቤቴ ልመለስ አልመለስ ብዬ ጥግ ጥግን እያስኩኝ ያለው። ስለዚህ ህብረተሰቡ በተቻለ አቅም ራሱን እንዲጠብቅና ከበሽታው ደግሞ ራሱን ገለል ቢያደርግ የተሻለ አማራጭ ይመስለኛል። እኔ ስሻሽ ሌላው ከኋላ ይመጣል። በቃ በጣም አስቸጋሪ ነው ያለ ነው ማለት ነው። ሌሎቹም እንዴት እንደሚሆኑ አላውቅም። ባስም ቢመጣ ምንም ፐብሊክም ቢመጣ ሁሉም ነገር ቢመጣ ማለት ነው በጣም ነው በቃ ጭንቅንቁ ያለው። ሰውም እንዴት እንደሚሄድ እኔ እንጃ። እኛ ማለት ነው ቤት ብንሆን ጥሩ ነው፣ ግን ምንም ማድረግ አይቻልም። እዚህ ጋር ካልሰራን ካልወጣን ምን እናደርጋለን? ቤት ምን የምንጠብቀው ነገር የለም። ካልወጣም ልጆቻችንን ቤታችንን እንዴት አድርገን እናስተዳድራለን? ሁሉ ነገራቸው ማለት ነው። ስለዛ ያለው ነገር መንግስት የሆነ ተጨማሪ ነገር ቢኖረን በጣም ደስ ይለኛል። አስኮ ሲቲንግ ማህበር ተራ አስከባሪ ነኝ። የህዝቡ መጠንና የመኪናው መጠን የተመጣጠነ አይደለም። ያለው ህዝብ የህዝቡ ፍሰት ብዙ ነው። ህዝቡ በጣም ብዛት ነው። እንደምታየው መናኸሪያ እዚያ አጠገብ ነው ያለው። ከመናኸሪያ ይወጣል፣ ከአዲስ ሰፈር ይወጣል፣ ከላይ ከተለያየ አካባቢ ከቡራዩ ያለ መስመር እንዳለ መጥቶ እዚህ ተርሚናል ላይ ነው የሚያራግፈው። ስላለ የህዝቡ ብዛት ስለሚበዛ ህዝቡ ችግር ውስጥ ነው ያለው። አንደኛ ህዝቡ እንዳይነካካ ተብሎ እጥፍ ታሪፍ ነው የሚከፍለው። ይህን እጥፍ ታሪፍ እየከፈለ መነካካቱ አሁን እዚህ ጋሽ እንደሆነ አንድ ታክሲ ለመያዝ ሰልፍ የለም 30-40-50 ሰው ነው አንድ ታክሲ ላይ የሚ ሁለት ጉዳት ነው እየተጎዳ ያለው። እየተነካካ እየገባ ነው፣ እንደገና ተነካክቶም ገብቶ እጥፍ እየከፈለ ነው። ስለዚህ አንደኛው መከላከያ ማንም እየተጠቀመ አይደለም። አንድ ሰው ቢኖርበት እዚህ ላይ ያለውን ችግር ይህን ሁሉ ቫይረስ
በከለ ነው። ስለዚህ መንግስት ጋር ያለው ችግርና መንግስት ይፈቷል ብዬ መገመተው ያለውን ተርሚናሉን የማስፋፋት ስራ መሰራት ቢቻል እዚህ ጉዳይ ላይ እንቆያለን። ቀደም ሲል በ6ቱ የአራት ማዘን ዜናችን ከአስኮ አዲስ አበባ ማለቴ ነው በቀጥታ መስመራችን ገብታ የተላዩ መረጃዎችን ያጋራችን አዲስ ዓለም ተሾመ አሁን ደግሞ ፒያሳን የምትገኘው አዲስ እንደምንለሻል በድጋሜ ሰላም ብያለሁ። በየትራንስፖርት እንቅስቃሴውን በተመለከተ የኮሮና ቫይረስ ተጋላጭነትን ከመከላከል አኳያ እንደዚሁም በተቃራኒው ሊስተካከሉ የሚገባቸውን ጉዳይ በትዝብትሽ እንደምን ቃኝሻቸው ምንስ መስተካከል አለበት የሚለውን ታያጅ ጉዳዮችን ልታደርሽን ትቻለሽ። አመሰግናለሁ ሰለሞን። እንግዲህ ቀደም አስኮ ነበርን ከአስኮ በኋላ እዚህ ፒያሳ እስከምንደርስ ጳውሎስን መድኃኒዓለምን እንዲሁም ደግሞ ዊንጌት አካባቢዎችንም ለመቃኘት ሞክረናል። በቆይታችንም ታዲያ በተለይ ዊንጌት አካባቢ ያለው የህብረተሰብ እንቅስቃሴ ጥንቃቄ የተሞላበት መሆኑን ተመልክተናል። የትራንስፖርት አማራጮችን የሚጠብቁ በርካታ ሰዎች ቢኖሩም ርቀታቸውን ጠብቀው አካባቢው ላይ ያሉ የደንብ አስከባሪዎችና የታክሲ ተራ አስከባሪዎች ርቀታቸውን እንዲጠብቁ እያደረጉ ተመልክተናል። ከዛ ወደ ጳውሎስ አካባቢ ደግሞ ያ ሆስፒታልም ያለበት አካባቢ ከመሆኑ አንፃር በርካታ ቁጥር ያላቸው ሰዎች ቢስተዋሉ ያን ያህል ግን በመጠጋጋት የሚፈጠሩ ነገሮችን አልተመለከትንም። ጥንቃቄ ለማድረግ ሙከራ እያደረጉ ነው ያየነው። በዛ አካባቢዎች ላይ ደግሞ ባንኮችንም ጨምሮ በርካታ ተቋማት አሉ። እዛ አካባቢዎች ላይ ታዲያ ሰልፋቸውን ይዘው ተጠንቅቀው ነው ሰዎች እነዚህ ባንኮች አካባቢም ሲጠቀሙ ያየነው። በየበረንዳቸው ወይ ደግሞ በራፋቸው ላይ የእጅ መታጠቢያዎች አሉ። አልኮልና ሳኒታይዘር የመሳሰሉትም አሉ። እነሱንም ሳይጠቀሙ ወደ ውስጥ አይገቡም። አሁን ደግሞ በመንገኝበት በፒያሳ አካባቢ ሎትሮም ቢሆን የህብረተሰቡ እንቅስቃሴ ከፍተኛ የሆነበት ከዚሁ ጋር ተያይዞ ደግሞ በርካታ የጎዳና ላይ ንግዶች የሚስተዋሉበት አካባቢ ነው ይህ የመንገኝበት ፒያሳ። እዚህ ፒያሳ አካባቢ ላይ ታዲያ ህብረተሰቡ እንደምንመለከተው አሁን ምናልባትም ቀነስ ብሎ ነው ያገኘናቸው። ቢሆንም ግን ቀድም ባየ ነው በተመለከት ነው ሰው ምንም እንዳልተፈጠረ ሁሉ የለት ተለት እንቅስቃሴውን ያለ ስጋትና ያለ መጠንቀቅ ሲያከናውን ነው የተመለከት ነው። እንዳልኩት በርካታ የጎዳና ላይ ንግዶች ይከናወናሉ። እዚህ አካባቢው ላይ የጎዳና ላይ ነጋዴው የሚገበያየው ህብረተሰብ ክፍልም ከዚህ ቀደም እንደሚያደርገው ሁሉ በመቀራረብና በመጠጋጋት የመሸማመት ሁኔታዎችን አስተውለናል። ከዚህ ባሻገር ደግሞ እዚህ አካባቢዎች ላይ የተለያዩ የህዝብ መዝናኛዎች፣ ካፍቴሪያዎችና ሆቴሎችም ይገኛሉ። በእነዚህ አካባቢዎች ላይም ገብተን ቅኝት ለማድረግ ሞክረናል። በአንድ ጠረጴዛ ላይ አራት ወንበሮች ቢኖሩም አራቱም ወንበሮች ግን ሙሉ ሆነው አግኝተናቸዋል። ያ ማለት ሰው ሁለት የአዋቂ እርምጃ እንኳን አይደለም አንድ የአዋቂ እርምጃ ያህል እንኳን ርቀት በመካከላቸው እንደሌለ ነው የተመለከትነው። ከዛ ባሻገር ደግሞ ወደ ተለያዩ የከተማዋ አካባቢዎች ላይ የሚሄዱ በርካታ ሰዎች የትራንስፖርት አማራጮችን ለመጠቀም እዚህ አካባቢ ላይ ሰልፍ ይዘው ተመልክተናል። ሰው ርቀቱን እንዲጠብቅ የተሰመረ ነገር ቢኖርም ይህንን የሚያከብሩ የህብረተሰብ ክፍሎች ጥቂት መሆናቸውን ነው ያነጋገርናቸው። እዚህ የተራ አስከባሪዎች የነገሩን ህብረተሰቡ ታዲያ ከኮሮና ቫይረስ ስርጭት ለራሱን ለመከላከል በቤቱ መቆየት እንደ አንደኛ አማራጭ ነውና ለስራ ከሚመጣው ሰው ባሻገር ግን ያለምንም ምክንያት እዚህ አካባቢ ላይ የሚንቀሳቀሱ በርካታ ሰዎችን ጠይቀን አረጋግጠናል። ይህ ሊታረም የሚገባው ነገር ነው። እንዳጠቃላይ ግን ከኮሮና ቫይረስ ስርጭት ጋር ተያይዞ ህብረተሰቡ እያሳየ ያለው ቸልተኝነት ሁሉም አካባቢዎች ላይ ጎልቶ የሚታይ ሆኖ አግኝተነዋል። መልካም፣ እናመሰግናለን አዲስ ዓለም ተሾመ በቀጥታ መስመራችን ተገኝተሽ መረጃዎችን ስላጋራሽን። አሁን ደግሞ ከውጭ ወዳገኘነው ዘገባ እንሻገርና መረጃዎችን እናጋራችሁ። የናይጄሪያ የበሽታ መቆጣጠሪያ ማዕከል የግጭት ቀጠና በሆኑ አካባቢዎች የኮሮና ቫይረስን መከላከል ላይ ትኩረት ሰጥቶ እየሰራ ስለመሆኑ አስታወቀም። ቫይረሱ በሀገሪቱ ቢያንስ በ2558 ሰዎች ላይ ሲከሰት የ85 ዜጎችን ህይወት ደግሞ ቀጥፏል ተብሏል። ሰይፉ ገብረ ጻድቅ ዝርዝር አለው። በዓለም አቀፍ ደረጃ የኮቪድ-19 ኮሮና ቫይረስ ተጠቂዎች ቁጥር በከፍተኛ ሁኔታ እያሻቀበ ነው። እንደሌላው የዓለም ክፍልም አፍሪካ ከችግሩ ማምለጥ አልቻለችም። በደቡብ አፍሪካ ከ6783 በላይ በሚሆኑ ሰዎች ላይ ቫይረሱ ሲገኝ፣ በናይጄሪያ ደግሞ ከ2558 በላይ ሰዎች ለኮቪድ-19 ሲጋለጡ ከ87 የማያንሱት ሞተዋል። በናይጄሪያ እስካሁን በተካሄዱት ምርመራዎች ቫይረሱ በሀገሪቱ ካሉት 37 ግዛቶች 35ቱን አዳርሷል። በተለይ የግጭት ቀጠና በሆኑና የሰላምና መረጋጋት እጦት በሚስተዋልባቸው አካባቢዎች ከፍተኛ የሚባል ስጋት አለ። ሰሜን ምስራቅ ናይጄሪያ ከ10 ዓመታት በላይ በግጭት ውስጥ ነው የቆየችው። በዚህ ሳቢያም በ10 ሺዎች የሚቆጠሩ ህይወት ሲያልፍ ከ7 ሚሊዮን በላይ የሚሆኑትን ደግሞ ለሰብአዊ እርዳታ ጠባቂነት
ግጭቱ ዳርጓቸዋል። የጸጥታ ችግሩ የጤና ባለሙያዎች ተገቢውን ህክምና አገልግሎት እንዳይሰጡ እንቅፋት ሆኗል። የናይጄሪያ የበሽታ መቆጣጠሪያ ማዕከል ዳይሬክተር ጀነራል ቼኩዌ አይኪዌ አዙ የጸጥታ ችግር ባለባቸው አካባቢዎች የተለየ ትኩረት ተሰጥቶ የመከላከል ስራ እየተሰራ መሆኑን ይገልጻሉ። በሰሜን ምስራቅ የሀገሪቱ ክፍል በሁሉም አካባቢዎች ቫይረሱ ተገኝቷል። ቦርኖ ዮቢያዳማሁ አብዛኛዎቹም የቦርኖ ነዋሪዎች ናቸው። የግዛት አስተዳዳሪዎቹ በልዩ ትኩረት ነው በቅንጅት የመከላከል ስራውን እያከናወኑ ያሉት። ጥብቅ የሆነ እርምጃዎችም እየወሰዱ ናቸው። በሰሜን ምስራቅ የሀገሪቱ ክፍል ያለው ችግር የኮቪድ-19 ጉዳይ ብቻ አይደለም። ቦባ፣ ኮሌራና ኩፍኝም ነዋሪዎች ጉዳት እየደረሰባቸው ነው። በግጭቱ ሳቢያ በርካታ የጤና መሰረተ ልማቶች በመውደማቸው መንግስት የተለያዩ አማራጮችን በመጠቀም ነው የጤና አቅርቦት አገልግሎቱን እየሰጠ የሚገኘው። በቅርቡ የተከፈቱት የኮሮና ቫይረስ መመርመሪያ ላብራቶሪዎችም ለበርካታ ነዋሪዎች አገልግሎት እየሰጡ መሆናቸው ነው የናይጄሪያ የበሽታ መቆጣጠሪያ ማዕከል ዳይሬክተር ጀነራል የገለጹት። So in the last few weeks we opened ባለፉት ጥቂት ሳምንታት የመርመራ ላብራቶሪ በቦርኖ ማይዱጊ ተከፍቷል። አገልግሎቱም መስጠት ጀምሯል። የመርመራ አቅሙ ማደግ ለበርካቶች ተደራሽ መሆን ያስችላል። አካባቢው አሳሳቢ በመሆኑ ከሁሉም አጋሮች ጋር ነው በቅንጅት የመከላከል ስራውን እየተሰራ ያለው። በኬንያ ደግሞ መንግስት ዜጎች የኮሮና ቫይረስ ምርመራ እንዲያደርጉ ጥሪ ቢያቀርብም ወደ ምርመራ ጣቢያዎች እየሄዱ ያሉት ግን በጣም ጥቂቶች ናቸው ተብሏል። ዘገባው የሲጂቲኤን ነው። አሁን ደግሞ ዓለም አቀፉ የኮሮና ቫይረስ ወረርሽኝ ስርጭትን በተመለከተ አሃዛዊ መረጃዎችን አጋርተናችሁ እንመለሳለን። ከአራት ማዕዘን ዜናዎች ጋር ስላላችሁ እናመሰግናለን። በቀጣይ ደቂቃዎች ደግሞ የተመራረጡ የቢዝነስ ዜናዎች ወደ እናንተ